አንድም ቀን ዳኛም ጠበቃም ሆኖ ማያቁ የህግ አስተማሪዎች እንዳሉ ታቃል። አምፖል እንዴት እንደሚበራ የሚያስተምሩ አምፖል አብርተው ማያቁ ሰዎች አሉ። እኔ መመክር ግን እነዚህ ሰዎች ከመያስተምሩ አምፖል ፋብሪካ ሄደ ትንሽ ቁጭ ብትል ነው የሚሻለው። ችለት ወጣላ። አንዳንድ ሰዎች ይገርመኛል አጋርን ስለማስወጣት ያስተምራሉ አጋርን ታያስወጡ። ዛሬ እርኩሳን መናፍስትና አሰራራቸው በሚል ርዕስ ለሶስት ሳምንት ከመጽሐፍ ቅዱስ እናያለን። አሁን እሱን ተውና አወጣጡን አታሳይኝ አስወጣ ታሳይኝ እስቲ እና ይኸውልህ መጽሐፍ ቅዱስ ፊደል ይገላል ይላል። ቅርፍ በል ይገላል። አንዳንዶች ይላሉ እኔ እንደው መቼ ነው ግን ጂፒኤስ እንደው አልቀሳችሁ የምትወጡት? ለምን ምን አስለቀሰን? ብናለቅሰው ምናለቅሰው በፍቅሩ ነው። በፍቅሩ በቸርነቱ በምሕረቱ ነው ምናለቅሰው እንጂ እዚህ የሚለጠልጥ የለም። ማንም አይለጠልጥ። ምት እየተናደርክ ነው ይገባኛል። የዘንድሮ ቤተ ክርስቲያን ማንም የሚመጣበት ቤተ ክርስቲያን አዎ ነው እኮ ቸርች እኮ እንደዛ ነው። አንተም እየተናደድክ ነው። ኃጢአተኛ አይፈራውም ቸርችን አታስፈራረው። ኃጢአተኛ ወደ ጸጋ ዙፋን ነው መምጣት ያለበት። የእያንዳንዱን ገበና የሚገልጥ ጌታ በቅርብ ይመጣል። አይገልጥም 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 ምንም አይገለጥም። አይዞ አይገልጠው ደግ ነው። አትናደዳላል። ቢጀምር ከአንተ ነበር የሚጀምረው። ተንኮልህን ነበር የሚያወጣል። በጣም ደስ የሚለኝ ጌታ ኢየሱስን ቀራጮችና ኃጢአተኞች ሊሰሙት ይወዱ ነበር ይላሉ። ይሄ ነው ቸርች። ርፍ በሉ። ዝም ብለው ነው ያስቦኩ። ኢየሱስ እኮ ቆሞ ጎበዝ ጎበዝ ጠንካራ ጠንካራ ወደ እኔ ይምጣል አለ። ማንም የተጠማ ቢኖር ነው ያለው። እኛ መቼ እንደመጣልን ገር እናንተ ሸክማችሁ የከበዳችሁ ሲባል አለው አለው እኔ ያው ያው ገላግለኝ ብዬ አና ካባዲያስ ኃጢአተኞችን ሊያድን ኢየሱስ ክርስቶስ ወደ ዓለም ሁሉ መጣ የሚለው ቃል ሁሉ ሊቀበሉት የተገባ ነው። ይሄ ቤት ኃጢአተኛ መጥቶ የሚበረታበት ነው። ደግሞ መንፈሳዊ ሰዎች ከመንፈስ ዓለም እየተቀበሉ ከመንፈስ ዓለም እያስተያየን እናገራለን እንጂ ዘመኑን አንናገርም። ቅዱሳን ምን አይነት ክፉ ዘመን ላይ እንዳለን ታውቃላችሁ። ይሄ ዘመን ከባድ ነው። ከባድ በጌታ ስም የሚነገድበት ዘመን። እኔ ይሄ ብሔራዊ ቲያትር ብትሰራው ይሻላል። እንራብ እግዚአብሔር አለ አሜ በደንብ ልብና ኩላሊትን የሚመረም ያይሃል። ዝም የሚል እንዳይመስል በቅርብ ጅራፉን ይዞ ይመጣል ብል አሁን እኔ አልልም እንጂ ቢለቀቅ ይሄ እንዲህ የሚሏሉ እኛ ይሄንን ነው የምንወደው የሚሉ ማለት እኛ የምንወደው ራሱ አይባልም እኮ። አንተ የምትወደውን ለመስማት እንዴት ትመጣለህ? ሬዲዮ ነኝ እንዴ እኔ? ስትፈልግ ፋና ስትፈልግ ኤፍኤም ልታረገኝ አመ ፕሮፌት እኮ አንድ እጅ ታናሌን ይዞታል። እሱ ሁልጊዜ ነው የምነግራችሁ እርፍ በሉት። ቁርጡ ነው ግን ጅራፍ አይመጣ። ከፈለክ ለቡሄ ሰርታ አጩ። ዝም ብሎ ነው የሚያስቦኩ። ጅራፉን ይዞ ይመጣል? አይመጣም አይመጣም። ቢመጣ ራሱን ነበር መጀመሪያ የሚለጠልጠው የሰውየው ነው። ኢየሱስ ጅራፍ ይዞ የገባው ከብት ለማስወጣት እንጂ ለሰው አይደለም። አንብበው በደም እዛ መቅደሱ ሲሸጥ የነበረውን በሬና በግ ገርፎ አስወጣ ነው የሚለው። እግዚአብሔር ጅራፍ አቶ ይመስልሃል? ፍቅር የለቀቀው ጅራፍ ስላልፈለገ እኮ ነው። ከሩቅ ተገለጠልኛል። ምን አለ? በዘላለም ፍቅር ወድጄሻለሁ። የዘንድሮ ወንጌል ፍቅር ፍቅር ብቻ ጸጋ ጸጋ እየተባለ ህዝቡ መረን ተለቀቀ። ህዝብ ባይዞ የሚቀደሰው ፈርቶ አይደለም በፍቅር ነው።
አዎ ልንገር ማንም ሲኦል ሊከታ አይችል እምትቀደሰው ለምንድነው ፍቅሩ በቃ እኔ ገና መሸት ሲጨልም ማታ ሮጮ ደምስቴ ሄዳለሁ እና ሜዶ ለምንድነው ተለጠለጠኛለች አልሻቸው እንዴ ጸጥለጥ አርጌው ነው ማኖራሽ ወድሻለሁ እናቴ ለምንድነው ሮጮ የምገባው ምን ይመስላል እ ፎንካ ፍቅር በራሱ ራሱ ህግ ይያስራል ናማንታ እማላ መነዘረው ለምንድነው ፎንካ ከኢየሱስ ጋር እማል ዘፍነው ለምንድነው ፎንካ ከኢየሱስ ጋር ናይት ክለብ ማታገኘ እጂ ኢየሱስን ወደዋል እንጂ ለጠልጠኛል በየመሰለ I really enjoy with Jesus I really enjoy ሄዳ ካባላሳ የገባበት ቤት የጸጋ የፍቅር ቤት ነው ለምንድነው ዓለምን አትቀላቀለው ኢየሱስን ወደዋል ከህግ ፍቅር ይበልጣል አማንታራሳ ስለዚህ በቃ ጅራፍ የለም ረፈ በለው ነገሮ ጅራፍ የለም በለው አለ ካለ ላንተ ይሁንልህ በለው ለራስ በለው አዎ እንደ ምኞት ይሁንልህ በለው ይህንን ቪዲዮ እስከመጨረሻው ስለተከታተላችሁት እናመሰግናለን ሌሎች የምንለቃቸው ቪዲዮዎች በፍጥነት እንዲደርሱ ከታች ያለውን የሰብስክራይብ በተን እንዲሁም የደውል ምልክቷን በመጫን ቤተሰብ መሆን የምትችሉ መሆኑን እንገልጻለን በተጨማሪም ለወዳጅ ዘመዶ ሼር በማድረግ እንዲባረኩበት እንዲጽናኑበት ይሁን በጌታ የተወደዳችሁ ውድ የጄፒኤስ ቴሌቪዥን ቤተሰቦች በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ በመስክርነታችሁ እንሰማለን በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ሥራ አብራችሁን መስራት እንዲሁም በእግዚአብሔር ሰው በነብይ ሄኖክ ላይ ከመሰራው ከእግዚአብሔር ቅባት ጋር በስጦታችሁ መገናኘት ለምትፈልጉ ስክሪኑ ላይ ባሉት የባንክ አካውንቶች መባ አስራት የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ በአሜሪካ ሀገር ለምትገኙ ቅዱሳን ስክሪኑ ላይ በመትመለከቱት በዜላ አካውንት እንዲሁም ከታች ኮሜንት ላይ በመናስቀምጠው ምንም ያካውንቶቻችን ስጦታችሁን መስጠት ይችላልላችሁ በጸሎት ቤቴ ደስ አሰኛችኋለሁ በሚል የእግዚአብሔር ቃል የእግዚአብሔር ሰው ነብይ ሄኖክ በተቀበሉት ምሪት ከካሜራና ከቤተክርስቲያን ቅጥር ግቢ ውጪ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነብይ ሄኖክን በግል ለማግኘት እንዲሁም ጸጋ ለመካፈል ስክሪኑ ላይ በሚመለከቷቸው ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። ይሁን አለ ሆነ ጄፒኤስ ቲቪ ወርልድ ዋይድ